ለሁለት ዓመታት የዘለቀውን የሰሜን ኢትዮጵያውን ጦርነት ተከትሎ ኢትዮጵያ በርካታ የውጭ ግንኙነት ፈተናዎች ስታስተናግድ የበዛ ጫና ያሳደሩ ከነበሩት መካከል አንዷ ደግሞ አሜሪካ ናት። አሁን የሰላም ስምምነቱ መተግበር በጀመሩን ተከትሎ የሁለቱ ሀገራት ግንኙነት ይሻሻላል ተብሎ ይጠበቃል። ይሁንና ግን አሁንም ኢትዮጵያ የማትቀበላቸው ቅድመ ሁኔታዎች አሉ። ሪፖርተራችን ኤርሚያስ በጋሻው በሁለቱ ሀገራት ግንኙነት ዙሪያ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ከሆኑት አምባሳደር ስለሺ በቀለ ጋር ቆይታ አድርጎ ተከታዩን ዘገባ አሰናድቷል። ዘመናትን በተሻገረ መደበኛ የዲፕሎማሲ ግንኙነት ታሪክ ውስጥ የኢትዮጵያና አሜሪካ ወዳጅነት በተለያዩ ዘመናት በልዩ ልዩ ምክንያቶች ፈተና ውስጥ ወድቆ ያውቃል። የሬዮት ዓለም ልዩነት፣ የአሜሪካ የፖለቲካና የምጣኔ ሀብት የበላይነት እንዲሁም ይህንኑ መሰረት ያደረጉ ጫናዎች ደግሞ በምክንያትነት ሊጠቀሱ የሚችሉ ናቸው። ከሁለት ዓመት በላይ አስቆጥሮ አሁን መቋጫ የተገኘለት የመሰለው የሰሜን ኢትዮጵያው ጦርነት ደግሞ የቅርብ ጊዜው ግንኙነትን ያሻከረ አጋጣሚ ነበር። ይህ ምክንያት ሆኖም ባለፉት ሁለት ዓመታት ኢትዮጵያ ከአፍሪካ የቀረጥ ነጻ መብት ታግዳለች። የፕሬዝደንት ጆ ባይደን አስተዳደርም በኢትዮጵያ መንግስት አመራሮች ላይ ማዕቀብ ጥሏል። የአሜሪካ ምክር ቤቶችም ሰብአዊ መብት ጥሰቶችን መነሻ በማድረግ የማዕቀብ ህጎችን አርቀቀው ነበር። ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በአሜሪካ ጠንካራ ጫናዎች ማስተናገድ በጀመረችበት አስቸጋሪ ወቅት ነበር የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ወደ ዋሽንግተን ያቀኑት። እኛም ከሰሞኑ በውጭ ጉዳይ ሚኒስቴር አመታዊ የሚስዮን መሪዎች ጉባኤ ላይ አግኝተናቸው በዚያ አስቸጋሪ ጊዜ ኤምባሲው ምን ትግል ሲያደርግ እንደነበር ጠይቀናቸዋል። ሃውስ ምንለው ወደ ሴኔት ምንላቸው ሰዎች ጋር ሄዶ በግልጽ ቋንቋ ጉዳዩን ማስረዳት ወነታውን ማስረዳት አስፈልጊ ነበር። ነኝ በስፋት እየሰራንበት ነው። በርካታ ሴኔተሮችና የኮንግረስ ሰዎችን ማለትም ተመራጮችን የማሳመንና ይዘውት የነበረውን ቢሎች ሁለቱ የተቀስኩልህን ወደ ጠረጴዛ አምጥተው እንዳያሳልፉ ብዙ ትግል ተደርጓል። በስቴት ዲፓርትመንትም በዋይት ሀውስም ቀርቦ ጉዳዮቹን በማንሳት እነሱ ኮንሰርን አለን በሚሉት ጉዳዮች ላይ ያለው እውነታ ምንድን ነው፣ በምን መልክ ይፈታል፣ እዚህ እነኚህ ሺዎች ላይ እንዴት አድርገን እንተባበራለን የሚሉ ነገሮችን እናነሳለን፣ እንወያያለን። መፍትሄ የሚሆኑ ሀሳቦች ላይ ሰው ወደ ስምምነት ይመጣል። ከእነሱም ጋር ድጋፍ ከተገኘ ለምሳሌ በሁማኒቴሪያን ሰፖርት እነኛ ሪያላይዝ እንዲሆኑ ከእነሱ ገዛ እንዲገኝም የሰራንባቸው አሉ እና መጨረሻ ላይ ግን የሁሉ ነገር ዲፋይኒንግ ሞመንት መሬት ላይ ያለው ሁኔታ ነው፣ የጦርነቱ ሁኔታ። አምባሳደር ስለሺ እንደጠቀሱት አሁን መሬት ላይ ያለው እውነታ ተቀይሯል። ደቡብ አፍሪካ ፕሪቶሪያ ላይ የተፈረመው የሰላም ስምምነትና ተከታታይ ንግግሮችም ከሰሞኑ ትግራይ ክልል ርዕሰ ከተማ መቀለ ደርሷል። በአገልግሎት መልሶ ማስጀመርና በሰብአዊ ድጋፍ አቅርቦትም አበረታች እድገቶች እየተሰሙ ነው። አምባሳደር ስለሺን ይህ ሁኔታ በኢትዮጵያና አሜሪካ ግንኙነት ላይ የሚቀይረው ነገር አለ ወይ ብለን ጠይቀናቸዋል። ፒስ አግሪመንቱ ሲስፋየርና ፒስ ዲል አንዱ ክራይቴሪያ ነው። እዚህ በእነኝህ በአጓም ሌሎቹ ቢሎችም ተዘጋጅተው ተቀምጠው በነበሩት ይስ አንዱ በጣም ኢምፖርታንት ነው። ከዛ ጋር ተያይዞ ሰርቪስ ሪስቶሬሽን የሚባል አለ፣ አካውንታብሊቲ የሚባል እሹ አለ። እነኝህን አድሬስ ማድረግ ይጠይቃል። ብዙዎቹ ነገሮች ለምሳሌ ሰርቪስን ስትመለከት እነሱ ከሚያስቡት በላይ በጣም አክሰለሬትድ በሆነ መንገድ እየተሰራ ነው። ካሰቡት ፍጥነት በላይ ኢምፕሊሜንቴሽን ፕሮሰሱ እየተካሄደ ነው። እዚህንን ኦፍኮርስ ኖት ያደርጋሉ። ግን እንዳልኩ ነው ኢሚዲየትሊ በእነኚህ ምክንያቶች ብቻ ቶሎ የእነሱን አቋም ይለውጣሉ። ሳምቲንግ ቱ ሲ ቀጣይ ንግግሮች፣ ክትትሎች፣ ትግሎች የሚፈልጉበት ስራ ነው ማለት ነው። ይህ በእንዲህ እንዳለ በቅርቡ በዋሽንግተን ተካሂዶ በነበረው የአፍሪካ አሜሪካ የመሪዎች ጉባኤ በጠቅላይ ሚኒስትር አብይ አህመድ እየተመራ የኢትዮጵያ ልዑክ በዋናው ጉባኤና በጎንዮሽ በርካታ ውይይቶችን አድርጎ መመለሱ የሚታወስ ነው። አምባሳደር ስለሺ በቀለ ከሁለትዮሽና ከባለ ብዙ ዘርፍ ግንኙነቶች ባሻገር ከተለያዩ በአገሪቱ ፖለቲካ ውስጥ ድርሻ ካላቸው አካላት ጋር ለመነጋገርም ተሞክሯል ሲሉ የቆይታውን አዎንታዊ ውጤቶች ነግረውናል። በሚቆጠሩ ሌሎች ሪዛልቶች ደግሞ ብዙ ነገሮች ማየት ይቻላል። ለምሳሌ በሰሚት ወቅት የወርልድ ባንክን የአይኤምኤፍን ማግኘት ተችሏል። እንደሰማችሁት
يتلققوا هولد يتدرقوا بجتوش يتلققوا من the next few weeks, few months يميماتوا resource mobilization capital flow لما تمن فلقاتشون يماغنيت opportunities تفترول أقوام بيهوني أو ultimately عند مما لسي تاوكال نقرقن ينيا أقوام really إهي فيري أرونو تسعنو تشن ما سادر يتبقى متقبلو هذا اللم كزيهو كاميركا أفريكا قبا يبوها لا تاريا يسمين إثوبيا عن قد دايبة ملكة إيو توالو مغلج أوش أميركا بسمين إثوبيا تفتس أمو يتبالو يسبايم ابتتساتو تشني ميات أرى غلال تنيا مرماري بودن ودا كللو مغباتا اللبت بمالت أي موغتج مهونو نتاقو مالو قد داون عنستان تياكيونا كربن الله تشو أمباسادر سلاشي بكالم يه إثوبيا متك أبالو عيدا لمسيلو ملاش ستاونال بكتاب مينورو investigation ميهون assessment إثيوبيا ما تقبلو نغر ليلة جندا ما سفزمي human right expert من عمان يتبالة غبتو يراسون جندا نا يليلو چاگروچين ميفرلغوتن إثيوبيا نمان بركة كتسانو اندیچنو ويفاقدم ليهونا چلم مانم إثيوبيا ميسما موادر لمن نا إهنن institutional بهونا منغد ما افتات انه النقر بتكك الموقع اتشالال انستيشنال مانديت انه ريسپونسبيليتي اتشون لما وطات يمفلقو هل قزي اكيزاتري بهونا انه تلاشيت لما قبات وينم دمو ياندن اقرلو الاوي مفتوش بميت اسمالكو وانجل لما قبات يمدرقو نقروش لما قبال يسجرال لا اتشالما لزيهنا زالاي بيانسوتم لسرى مثلبت تككلنيا منغد تككلنيا ميكانيزم سلالة سون تقتلو ميدن أمريكا بالم بوليتيكا كالات مين أنصار بركات تاغرات برئسة كتموا واشنطن امباسي اتشون كفتو مدبنيا يا ديبلوماسي سراي سرالو ياغرو بوليتيكا يميز وروغن بمدبنيا ديبلوماسي بيشايدلم بأمريكا يوست بوليتيكا مهونة بوچغنين ينتو اي تلمده غوت غواش درجت ويم يلو بي تاكو عم كترو يراسن قدى يماسفت ام اكاه دال يتليا يو بيتوبيا ان امريكا غنين ينن زوري استا يتي ميساتو اكالاتم ايتوبيا تنكارا غوت غواش درجت كترا ما سرات اللب باتي لالو ينن قدى الامباسا درسلشي بك البان السان اللا چو قزي تككل باي هونم يقدي مدرق نگر نوسيلو تكتايون حسابا غارتاون لوبي وينم كوريدر لا يهدا كونغرسون يا كونغرس ممبرز وهم ليلو تشاكالاتن يانتن غوداي باونتيم يهم بوشت ما سامن معناتنو باطرو ستنا ستغلصو غنزب يكفلكو نا باند بكل اندي هنا تاكايدون باتودوم تغبي بايهونم بتوسنا ملكو بزا متقم اسفلاغي نو مكنياتوم ليلة ولم بزات تقمو قدون ناريتيفوني ميك أما كهونا يعني تاكتيك ويمي تشالة تاكتيك متكم ما تشالة لب كزيا قويا يراسيني امباسي ديبلوماتوج أمريكا وستقالو إتوبيا نوچن إتوبيا نمي دقفو دياسبوران بمتكم بزو سرام سرات تشلال سوستنيو دامنشن لوبي دامنشن ميدياني مايازي مساسلو تمسيماتو دمو وكفتنيا درجة ياقزوهال عشان نفول الموتات بأمريكا وسط بنبرو انتن بإمباسي زورا كميسر وباشاقر دياسبورا ما برساباتشن كفتنيا تقلا درقول دياسبورا ميسراو قدتا سيني دروتشن يانغاغرال ويم يهوس ممبرس يانغاغرال بغروبهم بكونستيتيونسيو دامو بممرتبت طابيا يهيدا يتوبيان كيز براسو منغد ياسرد دال كنيام غاربت ببر حسابوش نلوات عالن ننيان باقبابو يك أمرو ننين سووش لياسرد ديموكرالو يام ترو وطيت عالو بزوم رتوال بزو تاقلوال بي الدبابو بدي منسترشن ملكي إثيوبيا كيس بمسردات النقودات عند كتل
ብዙ ታግለዋል ሚዲያ አንደንዴ በማቅረብ ሐሳብን በመግለጽ በመሰሰሉት አልፎ አልፎ ከውስጡ እየቀናነሱ ለነሱ በሚያመች መልኩ የሚያደርጉት ነገር አለ sometimes incomplete ቢሆንም በዛም ሜካኒዝም በመጠቀም የአሜሪካ ህዝብ እነቱን እንዲያቀ መታረክበት መንገድ አለ ሎቢስቶችም መቅጠር ትችላለህ ስትቀጥር በአብዛኛው ቀጠሮች ያመቻቹልሃል በተወሰነ መልኩ መረጃዎች ይሰጣሉ ግን ዋናው አክተር ራሱ ኤምባሲው አምባሳደሩ የመሳሰሉት ናቸው ጉዳዩን ቀርበው የሚያስረዱት ማለት ነው ይሄ በተቀናጀ መልኩ በመሰራቱ የማለዝብ ስራ በስፋት ተሰርቷል ከአምባሳደር ስለሺ ጋር በነበረን ቆይታ ስለ ታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ጉዳይም አንስተን ነበር ከዚሁ ጉዳይ ጋር በተገናኘ በሳምንቱ መጀመሪያ በአፍሪካ አመራር ለህቀት አካዳሚ መካሄድ በጀመረው አመታዊው የሚሲዮን መሪዎች ጉባኤ የመክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የድርድሩን ሂደት ከአፍሪካ ህብረት ጥላ ስር የማውጣት ሙከራ እንደነበር ገልጸዋል በጉዳዩ ዙሪያ የበለጠ ማብራሪያ ይሰጡን ዘንድ ጉዳዩን ያነሳንላቸው አምባሳደር ስለሺም እውነት ነው ሲሉ ተከታዩን ምላሽ ነበር የሰጡን ሰሚቱን መሰረት አድርጎ አሜሪካ መንግስት ለየት ያለ ኢንተረስት ሳይቶ ነበር ይሄ ለየት ያለ ኢንተረስት ግብጽም እዛ ስለምትሆን ኢትዮጵያም እዛ ስለምትሆን ሁሉም የአፍሪካ መሪዎች እዛ ስለሚሆኑ የአፍሪካን ዩኒየን መሪዎች እዛ ስለሚሆኑ ድርድሩ ተቋጭቶ እዛው ፊርማ እንዲፈረም የሚለው የድርድሩ አሁን ያለንበት በዛ ልክ የበሰለ አይደለም ለመፈረም አስቸጋሪ ነበር እንደገና አሜሪካ ኦብዘርቨር እንጂ አደራዳሪም አይደለችም ስለዚህ ይሄ በጣም አስቸጋሪ ጥያቄ ነው ለማየት ሞከርን ዶክመንቱን አገኘን ገና በርካታ ጉዳዮች ያልተፈቱ ጉዳዮች አሉ በዛው ያንኑ ኮሙኒኬት አድርገናቸዋል እዛው አሜሪካ ኢትዮጵያ በበርካታ ጉዳዮቿ ችግሮቿን በውስጥ የመፍታት በሌሎች ሀገራት የውስጥ ጉዳይም ጣልቃ ያለመግባት ፖሊሲ እንደምትከተል የውጭ ግንኙነት ፖሊሲ ሰነዶቿ ይናገራሉ ከዚያ ካለፈ ደግሞ የኢትዮጵያ አቋም ለአፍሪካ ችግር አፍሪካዊ መፍትሄ መሻት የሚለው ነው ከዚህ ቀደም የተለያዩ አካላት ሊወስዱት ሲፈልጉት የነበረውን የኢትዮጵያ ግብጽና ሱዳን የሶስትዮሽ ድርድርንም በአፍሪካ ህብረት ጥላ ስር ብቻ መደረግ አለበት ብላ በያዘችው አቋም ላይ ነው ዛሬም የምትገኘው እንግዲህ አሜሪካም ይህን ታሪክ ለመቀየር ነበር ጥረት አደረገች ያሉት አምባሳደር ስለሺ ሰፊ ጫና ነበር ስፔሻል ኢንቮይ አለ ስቴት ዲፓርትመንት አለ ዋይት ሀውስ አለ ሁሉም አንድ አይነት ቃል ነበር የሚናገሩት ይህንን እዚህ ብንቋጭ የሚል ኢትዮጵያ ቢቋጭ እንቤተኛ አይደለችም ግን የሚቋጭ ነገር አልደረሰም ለዚህ በዚህ ምክንያት ያው በእኛ በኩል ይህንን መቀበል አልቻልም ሌላው አካል በምን መልክ እንፈርም እንዳለ ማናቅም ግን በቀጥታ ከእኛ ጋር ኮሚኒኬት አላደረጉም ግብጾች ለምሳሌ ነገር ግን በአሜሪካ መንግስት በኩል ያ ኢንተረስት አለ ዝግጅት ክፍላችን ከአምባሳደር ስለሺ በቀለ ጋር በነበረው ቆይታ አምባሳደሩ አዲስ አበባ ከሚገኙት የአሜሪካ አምባሳደር ጋርም በጉዳዩ ዙሪያ ተነጋግረው እንደነበረና አምባሳደሯም ተመሳሳይ አቋም ስለማንጸባረቃቸው ገልጸውልናል አክለውም አሁን ላይ በርሳቸውም ተሳትፎ ጭምር ከሶስትዮሽ ድርድሩ ሰነድ ዝግጅት አንጻር እየተሰሩ ያሉ ስራዎችን ነግረውናል አሁን እያደረግን ያለነው ኢንፎርማል ኮንሰልቴሽኖች ነበሩ በጣም ሰፊ ብዙ ነገሮችን እንደገና የማየት አዳዲስ ሀሳቦችን ሶስቱ ነገሮች የበለጠ የሚያቀራረቡ የኢንቴግሬትድ ዲቨሎፕመንት ኢሹዎችን ወይም ደግሞ ተሳስሮ ልማት ማምጣት ከህዳሴ ግድብ ባሻገር በሌሎች አስፔክቶች እንደነኛ አይነት አርቲክሎችን ወደ ውስጥ በማስገባት ስምምነቱን ድራፍት ስምምነቱን ኢንሃንስ እየተደረገ ያለበት ሁኔታ አለ በዚያ ዙሪያ ያለው ስራ አልቆምም ኮንቲኒስሊ እኔም እየሰራው ነው የድርድር ቡድንም አብረው እየሰራ ነው ይሄ አንዱ ነው አምባሳደር ስለሺ በቀለ ኢትዮጵያ አሁንም ድርድሩን እንደምትቀጥል
نگر گن گیبس ایتوپیا و دفیت با بایوان دات تک امی میادر گان کس لما کاتت فلاغو تندار لاتنه یه دگمو با ایتوپیا زند بفتسوم تک اب باین نتندالی لو نگرونال یه ایتوپیا اقوام منگزیم فتحاوی نا مکنیتاوی تتک امی نت بچانو